سلام ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደህና ነኝ በቅድሚያ እንኳን ለገና በዓል በሰላምና በጤና አደረሳችሁ እያልኩኝ በዛሬው የጤና ፕሮግራማችን ላይ የምንመለከተው ለፈጣን የጸጉራችሁ እርገት መመገብ ያለባችሁን 10 ጤናማ ምግቦችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ጸጉራችን እንግዲህ በተለያዩ ምክንያቶች ሊጎዳ፣ ሊነቃቀል፣ ሊሰበርና ሊረግፍ ይችላል። በዘር፣ በውጥረት ወይም ደግሞ በጭንቀት፣ በሆርሞን መዛባት፣ በምግብና በቫይታሚን እጥረቶች፣ በታይሮይድ ችግር፣ የተለያዩ መድኃኒቶችን የምትጠቀሙ ከሆነ እና የምትጠቀሙት የጸጉር ስታይሎችና የማታውቋቸው ጎጂ ልምዶች ጸጉራችሁን ይጎዳሉ። ታዲያ እንደ ፕሮቲን፣ ባዮቲን፣ ዚንክ፣ ብረት ወይም ደግሞ አይረን፣ ቫይታሚን ሲ እና ኦሜጋ 3 ፋቲ አሲድ ያሉ አስፈላጊ ንጥረ ነገሮችን በማቅረብ የጸጉር እርገትንና ጤናን የሚደግፉ መመገብ ያለባችሁ እጅግ በጣም በርካታ ምግቦች አሉ ማለት ነው። እነዚህም እንግዲህ አንደኛ እንቁላል ነው። እንቁላል በፕሮቲን እና ባዮቲን የበለጸገ ሲሆን ይህም ለጸጉር ፎሊክል ምስረታ እና ለኬራቲን ምርት ጠቃሚ ነው። ኬራቲን ጸጉርን፣ ቆዳን እና ጥፍርን የሚያመርት ዋና ፕሮቲን ነው። የፕሮቲን ወይም ደግሞ የባዮቲን እጥረት ወደ ጸጉር መርገፍ ያመራል። ሁለተኛ ደግሞ ቤሪዎች ናቸው። የቤሪ ፍሬዎች በቫይታሚን ሲ የበለጸጉ ናቸው። ጠንካራ የጸረ ባክቴሪያ ባህሪዎች አላቸው። የቤሪ ፍሬዎች የምንላቸው እንደ ብሉቤሪ፣ ክራምቤሪ እና ስትራውቤሪ ያሉ በርካታ የቤሪ ፍሬዎች አሉ ማለት ነው። አንቲኦክሲዳንትስ የጸጉር ህዋሶችን ከፍሪ ራዲካልስ ከሚያደርሰው ጉዳት ይከላከላሉ። ቫይታሚን ሲ ደግሞ በተጨማሪም ጸጉርን የሚያጠናክርና እንዳይሰበር የሚከላከል ፕሮቲን የሆነውን ኮላጅንን ለማምረት ይረዳል ማለት ነው። ስለዚህ የቤሪ ፍሬዎች በአንቲኦክሲዳንትስ ከፍተኛ እንዲሁም ደግሞ በቫይታሚን ሲም የበለጸጉ ናቸው። ሶስተኛ ደግሞ ሳልመን ወይም ደግሞ የሰባ አሳ ነው። ሳልመን ለጸጉር እርገትና ጤና አስፈላጊ የሆነው የኦሜጋ 3 ፋቲ አሲድ ምንጭ ነው። ኦሜጋ 3 ፋቲ አሲድ ፎሊክልን ይመግባል፣ እብጠትን ይቀንሳል እና የጸጉር እርገትን የሚቆጣጠሩትን ደርማል ፓፒላ ሴሎችን ያበረታታል። ኦሜጋ 3 ፋቲ አሲድ በተጨማሪም የራስ ቅልን እርጥበት እንዲይዝ ለማድረግና ድርቀትንና መሰባበርን ይከላከላል። አራተኛ አቮካዶ። አቮካዶ ጤናማ ቅባቶችን በተለይም ሞኖሳቹሬትድ ፋቲ አሲድን የሚሰጥ ሌላው ምግብ ነው። እነዚህ ቅባቶች የጸጉርን ዘንግ ለማራስና ለመቀባት ይረዳሉ። ይህም ጸጉራችሁን የበለጠ የሚለጠጥና በቀላሉ የማይበጠስ ያደርጋል። አቮካዶ የራስ ቆዳን እና ጸጉርን ከኦክሳይድ ጭንቀት የሚከላከል አንቲኦክሲዳንትስ የሆነውን ቫይታሚን ኢን በውስጡ ይዟል። ቫይታሚን ኢ በተጨማሪም የራስ ቅል የደም ዝውውርን ያሻሽላል። ይህም የጸጉር እርገትን ያሻሽላል። አምስተኛ ስፒናች። ስፒናች በብረት ወይም ደግሞ በአይረን፣ በፎሌት፣ በቫይታሚን ኤ እና በቫይታሚን ሲ የታጨቀ አትክልት ነው። አይረን ቀይ የደም ሴሎች የጸጉርን ስርን ጨምሮ በሰውነት ውስጥ ኦክሲጅን እንዲሸከሙ የሚያግዝ ማዕድን ነው። የአይረን እጥረት ካለ የብረት እጥረት የደም ማነስን ያስከትላል። ይህም የጸጉር መርገፍን ያስከትላል። ፎሌት ለሰውነት ጸጉር እርገት አስፈላጊ የሆኑትን ቀይ የደም ሴሎችና ዲኤንኤ እንዲፈጠር የሚረዳ ቢ ቫይታሚን ነው። ቫይታሚን ኤ ደግሞ በስብ የሚሟሟ ቫይታሚን ሲሆን የቆዳ እጢዎች ሴበምን እንዲያመርቱ ይረዳል። ሴበም የተፈጥሮ ዘይት ሲሆን የራስ ቅሎችንና ጸጉርን የሚያረስ ነው። ቫይታሚን ሲ ሰውነት ብረትን እንዲስብና የኮላጅን ምርትን ይደግፋል ማለት ነው። ስድስተኛ ስኳር ድንች። ስኳር ድንች የቤታ ካሮቲን ጥሩ ምንጭ ነው። ቤታ ካሮቲን ደግሞ በሰውነት ወደ ቫይታሚን ኤ ይቀየራል። ቫይታሚን ኤ ደግሞ የቆዳ እጢዎች ሴበምን እንዲያመነጩ ይረዳል። ሴበም የራስ ቆዳን እናም ጸጉርን ጤናማ እናም እርጥበት እንዲይዝ ያደርጋል። ቤታ ካሮቲን ጸጉሮችን ከጉዳት የሚከላከል የጸረ ሙቀት ፈሳሽ ባህሪ ያለው። በተጨማሪም ቫይታሚን ኤ ጤናማ እይታን፣ የበሽታ መከላከል ተግባርን ለመደገፍና የህዋስ እድገትን ለመጠበቅ አስፈላጊ ነው። በተጨማሪም ስኳር ድንች የቫይታሚን ሲ ጥሩ ምንጭ ነው። ይህም ለጤናማ የበሽታ መቋቋም ስርዓት፣ ኮላጅንን ለማምረትና ለሰውነት አንቲኦክሲዳንትስ እንቅስቃሴ ጠቃሚ ነው። በተጨማሪም ስኳር ድንች የቫይታሚን ሲ ክስም
ጥሩ ምንጭ ነው። ቫይታሚን ቢ6 ደግሞ በአንጎል እድገትና ተግባር በሜታቦሊዝም እናም በቀይ የደም ሴሎች መፈጠር ላይ ይሳተፋል። ስኳር ድንች ጥሩ የቫይታሚን ኢም ምንጭ ነው። ቫይታሚን ኢ ደግሞ ኃይለኛ አንቲኦክሲዳንት ሲሆን ህዋሶችን ከፍሪ ራዲካልስ ከሚያደርሱ ጉዳቶች ለመጠበቅ ይረዳል ማለት ነው። ስኳር ድንች አነስተኛ መጠን ያለው ቫይታሚን ኬ ስላለው ለደም መርጋትና ለአጥንት ጤንነት ሚናም ጠቃሚ ነው ማለት ነው። ሰባተኛ ደግሞ ለውዝ ነው። ለውዝ እንደ ዋልነትስ እናም ፒስታሺዮስ የመሳሰሉት ለውዝ ዘሮች በባዮቲን፣ በዚንክ፣ በሴሊኒየም እናም በቫይታሚን ኢ የበለጸጉ ናቸው። ባዮቲን እናም ዚንክ ለፀጉር እድገትናም ጥንካሬ በጣም ጠቃሚ ናቸው። የፀጉር መርገፍን ይከላከላሉ። ሴሊኒየም የፈንገስ በሽታዎችን በመከላከል ጤናማ የራስ ቆዳን እናም ፀጉርን ለመጠበቅ የሚረዳ ማዕድን ነው። ቫይታሚን ኢ ፀጉርን እናም የራስ ቆዳን ከኦክሳይድ ጭንቀት የሚከላከልና ወደ ፀጉር ከረጢቶች የደም ፍሰትን የሚያሻሽል አንቲ ኦክሲዳንትስ ነው። ስምንተኛ የተለያዩ የእህል ዘሮች ናቸው። እንደ ዱባ፣ ተልባ እናም ቺያ ሲድ ያሉ ዘሮች በባዮቲን፣ በዚንክ፣ በሴሊኒየም እናም የቫይታሚን ኢ ጥሩ ምንጮች ናቸው። በተጨማሪም ለፀጉር እድገት እናም ለጤና አስፈላጊ የሆኑትን ኦሜጋ 3 እናም ኦሜጋ 6 ፋቲ አሲድን ይሰጣሉ። ኦሜጋ 3 እናም ኦሜጋ 6 ፋቲ አሲድ እንደ ቴስቶስትሮን፣ ኤስትሮጅን እናም ታይሮይድ ሆርሞኖችን የመሳሰሉ የፀጉር እድገትን የሚነኩ የሆርሞኖችን ሚዛን ለመጠበቅ ይረዳል። በተጨማሪም እብጠትን ይቀንሳሉ። እብጠት ደግሞ የፀጉር መርገጫዎችን ሊጎዳ እናም የፀጉር መርገፍን ያስከትላል ማለት ነው፣ ኢንፍላሜሽን የምንለው። ይህንን ነገር ለመከላከል ይረዳሉ ማለት ነው፣ እንደ ቺያ ሲድስ፣ ተልባ ዘሮችና እንደ ዱባ ያሉ ዘሮችን መጠቀም። ዘጠነኛ ኦይስተር ነው። ኦይስተር ለፀጉር እድገት ከሚጠቅሙ ምግቦች አንዱ ሲሆን ከፍተኛ መጠን ያለው ዚንክ ስላለው ነው። ዚንክ ደግሞ ለፀጉር እድገትናም ጥገና ወሳኝ ሚና የሚጫወት ማዕድን ሲሆን ይህም ሰውነት በፀጉር ፎሊክልስ እድገትናም በፀጉር ዑደት ቁጥጥር ውስጥ የሚሳተፉ ፕሮቲኖችን፣ ሆርሞኖችን እናም ኢንዛይሞችን ለማምረት እናም ለመጠቀም ይረዳል። ዚንክ በተጨማሪም ፎሮፎርን፣ ሴቦሮይክ ደርማታይትስን፣ የባክቴሪያ እናም የፈንገስ በሽታዎችን በመከላከል ጤናማ የራስ ቆዳ እናም ፀጉርን ለመጠበቅ ይረዳል። የዚንክ እጥረት የፀጉር መርገፍ፣ መሳሳት እናም መሰባበርን ሊያስከትል ይችላል። አስረኛ አኩሪ አተር ነው። አኩሪ አተር ከእጽዋት የተቀመመ የፕሮቲን ምንጭ ሲሆን ለፀጉር እድገትና ጤና አስፈላጊ ነው። አኩሪ አተር በውስጡም ስፐርሚዲን የተባለውን ውህድ ይይዛል። ስፐርሚድን በፀጉር ስር ውስጥ የሚከሰቱትን ሴሉላር ሂደቶችን በማጎልበት የፀጉር እድገትን ሊያበረታታ ይችላል። የተበላሹ ወይም ደግሞ አላስፈላጊ ክፍሎችን በማስወገድ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ እነዚህ 10 ምግቦች ለፀጉር እድገትና ውበት የሚጠቅሙ አንዳንድ ምርጥ ምግቦች ናቸው። ይሁን እንጂ የፀጉር እድገትና ጤና በብዙ ነገሮች ማለትም በዘረመል፣ በእድሜ፣ በሆርሞን፣ በመድኃኒት፣ በጭንቀትናም በጎጂ ልምዶች ጉዳት ይደርስበታል። ስለዚህ እነዚህን ምግቦች መመገብ ብቻ ፈጣን ወይም ደግሞ ጤናማ ፀጉር እንዲኖራችሁ ዋስትና ላይሆን ይችላል ማለት ነው። ፀጉራችሁ አንዴ ከተጎዳ ዋና መንስኤውን ማከም ወይም ደግሞ ማስተካከል ያስፈልጋል ማለት ነው። በቫይታሚን እጥረት ከሆነ የተከሰተው የፀጉር መጎዳት ያ ጉድለት ያስከትለውን ቫይታሚን በአመጋገብ ወይም ደግሞ በሰፕልመንት መተካት ወይም ደግሞ ወደ ኖርማል ደረጃ ማምጣት ያስፈልጋል ማለት ነው። በአጠቃላይ የፀጉራችሁን የጎዳውን ማንኛውንም ነገር አስቀድማችሁ መንስኤውን በማከም ፀጉራችሁን መርዳት አለባችሁ ማለት ነው። እነዚህ 10 ምግቦች የሚረዱት ፀጉራችሁን ጤናማ ለማድረግና ያላችሁን የፀጉር እድገት ለማጎልበት ይረዳሉ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በኮመንት ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ ይላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።